ሚስማማኝ የሕገ-መንግሥቱ ቴኔት ምንድነው? በአለም ላይ ያሉትን ሶስቱንም የመብት ጀነሬሽኖች አካቷል። ጀነሬሽንስ ኦፍ ራይትስ የሚባሉት የመጀመሪያው ጀነሬሽን ይሄ የቤዚክ ሲቪክ ኤንድ ፖለቲካል ራይት የሚባል የግለሰብ መብቶች ማለት ነው። አሁን ብዙ ሰው የግለሰብ መብት አልተጠቃለለ ምናምን ይላል። የት ጋር ብለ ብጠይቀው እንደዚህ አይነግርህም። ጀነራሊ ነው የሚናገረው። ስለዚህ የመጀመሪያው ጀነሬሽን አለ እዛ ውስጥ። ሁለተኛው ጀነሬሽን ከሶሻል ሴኩሪቲ ጋር የተያዘ ይሄ ከማህበራዊ ዋስትና ጋር ትምህርት ማግኘት፣ ጤና ማግኘት የዜጎች ማለት ነው። ይሄ ሁሉ ተጠቃሏል። ሶስተኛውና አብዛኛው አሁን ይሄ ሕገ-መንግሥቱ የማይቀበለው ሰዎች የማይቀበሉት ሰርድ ጀነሬሽን የሚባለው ነው። ይሄ ኮሌክቲቭ ራይት ሰልፍ ዲተርሚኔሽንን ጨምሮ